በአንደኛ ዜና ምዕራፍ 11 ቁጥር 9 ላይ ዳዊትም የሰራዊት ጌታ እግዚአብሔር ከርሱ ጋር ነበረና እየበረታ ሄደ ይላል። እስኪ አሜን። እሺ መጽሐፍ ቅዱስን ይከፈታችሁ ነው። አንደኛ ዜና ምዕራፍ 11 ቁጥር 9 ጀምሮ ነው፣ ግን እኛ ከ8 ጀምሮ ነበር። ከሚሎንም ጀምሮ በዙሪያው ከተማ ሰራ፣ ኢዮአብም የቀረውን ከተማ አበጀ። ዳዊትም የሰራዊት ጌታ እግዚአብሔር ከርሱ ጋር ነበረና እየበረታ ሄደ። ለዳዊትም የነበሩት የሃያላን አለቆች እነዚህ ናቸው። ስለ እስራኤል እንደተናገረው እንደ እግዚአብሔር ቃል ያነክሱ ዘንድ ከእስራኤል ሁሉ በመንግስቱ ሁሉ ላይ አጸኑት። የዳዊትም ሃያላን ቁጥር ይህ ነበር። የሰላሳውም አለቃ እያለ ይቀጥላል። ከዛ በኋላ ሃያላኖች አሉት። አብሮ ዳዊት ምን እያደረገ ሄዳል? እየበረታ ሄደ። ዳዊት ለምን መበርታት አለበት? ዳዊት የሚበረታበት አጀንዳ እግዚአብሔር በሱ ላይ ዓላማ አለው። እስራኤል ላይ ንጉስ እንዲሆን ተፈልጓል። ለእስራኤል ንጉስ እንዲሆን የተፈለገውን ሰው እግዚአብሔር ስለፈለገው ዳዊትን ማበርታት አለበት። ዳዊትን ከፍ እያደረገ መምጣት አለበት። ከፍ እንዲል ግን በዙሪያ የነበሩት ሰዎች ግን ምኖች ናቸው? ደካሞች ምናምንቶች ናቸው። ብርታቱ ወደ ቤተ መንግስት በመግባት እየጸና ያለበት ሰዓት ነው። ይብርታት ከሱ በፊት የነበረው ብርታት ግን ዳዊት ሳኦል እያለ የሚያስወጣው ህዝቡን የሚያስወጣው ነው የሚያስገባው ማን ነው? ዳዊት ነበር። ዳዊት ሳኦል አይፈልገውም። ቢፈልገውም ምን ይፈራል መሰላችሁ? ንግስና ይቀማኛ ብሎ ስለሚፈራ ዳዊትን አያምነውም። ዳዊትን ትልቅ ቦታ ሊሰጠው አይፈልግም። ግን ዳዊት ግን የችግር ቀን ይፈልጋል። ለምን? እግዚአብሔር ከሱ ጋር ነው። ጩሁና አሜን ብሎ ባካቸው። እስኪ እግዚአብሔር ከሱ ጋር ነው ብሎ ሲል እግዚአብሔር እንደዚህ ይለኛል። የብዙ ሰዎችን ህይወት መፈራት ላይ ያመጣል። እግዚአብሔር እንድትፈሩ አረጋችኋል ብሎኛል። ብዙዎቻችሁ የምትፈሩበት ቀናችሁ ደረሰ። እስኪ ጩሁና አሜን። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። አሁን ትልቁ ነገር ወዴት ሄደ? ሳኦል ወዴት ሄደ? ወደ ታች ሄደ። ዳዊትስ ወደ ላይ ሄደ። ምን አሜን ብሎ አሜን። ሳኦል ምን እያደረገ? እየደከመ ሄደ። አንተስ ምን እያደረክ ትሄዳለህ? ስለ አንተ እኮ ነው የማወራው። በኢየሱስም እየበረታው ሄዳለሁ። እስኪ እየበረታው ሄዳለሁ ነው ኢየሱስም። እኔ ከዚህ ቃል የተነሳ የሆነ ሰው ዛሬ አድራሻው ይቀየራል። በኢየሱስም ከዚህ ቃል እግዚአብሔር ካወራኝ ከዚህ ቃል የተነሳ በኢየሱስም ሳምንቱ ይቀየርልሃል። በዚህ ሳምንት በዚህ ወር በኢየሱስም የሆነ ተአምር ይጀምርሃል። ይህን ቃል እኔ በጣም በቃ አቅም ይሆነኛል። አሜን በል አሜን። ነምን ወይ ገሯር ተሶሳ ጅጅረ ሜራ መጣ ኢየሱስ ዋቀዮ ሲጀበሳ ሲደብሲሳ ደበላ ደምታ መጀረካ መጀባቻ ደመጀራ ሜ እየበረታ ሄደ ይላል። መሄድ ሁሉ መሄድ አይሆንም፣ ግን እየበረታ መሄድ ሁሉ ማደግ አይሆንም ማለት ነው። ስለዚህ የዚህ ሰውዬ መሄድ ግን እየበረታ ያኛውስ እየደከመ አስቡት። ደከመ የሚባለው ሰውዬ ማን ነው ካላችሁ፣ ሳኦል ነው። የእስራኤል ዋና ጠቅላይ ሚኒስትር ወይም ንጉስ። ዳዊትስ የሆነ ትንሽ ልጅ፣ የት ያደገ? በጎች ጥበቃ ውስጥ ያደገ የበጎች እረኛ የሆነ አባቱ እንኳን በቅጡ እንደ ትልቆቹ ማያስታውሰው፣ ቶሎ ብሎ ማያስታውሰው። አሁን ልጆች እንዴት ሶስቱን በአንዴ ነው ማስታውሳቸው? 12 ነው ሰው የወለደው፣ እሰይ የወለደው 12 ነው። ቶሎ አይመጣለትም። የሆነ የተረሳ ልጅ አለ እንትን አለ አንተ እንዳለ ይለከል ለምሳሌ 12 ነው 11 ልጅ ቆጥሮ ነው 12ኛ ለሚያስተውሱ። እነ ኤልያብ ሲታሰብ፣ እነ ሳሚ ሲታሰብ፣ እነዚህ ጀግና ናቸው። ቶሎ ትዝ የሚሉ አባቱ ደ አሉ ጠቅላይ ሚኒስትር አካባቢ ናቸው፣ እባክህ ጋርዶች ናቸው ይላል። እነዚህ ዛራዴ በግ ይጠብቅ ያለው ማን ያስተውሱ? እዛ ያለው ነው ስሙን የሚያስጠራ የእሰይ ልጅ ጀግና ልጅ አለው እኮ። ዛሬ የሆነ ሰው ጩሁ አሜን ይበለኝ እባክህ። እግዚአብሔር ዛሬ እንደዚህ አይነት ሰዎች ዛሬ ካላችሁበት ያወጣችኋል። ኢየሱስ ያድናል። በግ የሚጠብቅ ግን እንደ እግዚአብሔር ልብ የሆነ የሚዘምር እግዚአብሔር የሚያመልክ የሚያገለግል የሆነ ቀን ብቻ የሚጠብቅ ግን ብዙ ቃል ያለው ቀን ያልመጣለት ግን ብዙ ድምፅ ቃል ይወጣለት። ቀን ያልመጣላችሁ ባለ ቃሎች አላችሁ እዚህ ጉባኤ ውስጥ ቃል ያላችሁ ግን ቀን ያልመጣላችሁ እግዚአብሔር ምስክሬ ቀኑ ይመጣል። ጃና ማሴክራባስ በኢየሱስም ቀኑ ይመጣል። ጉያንከ ሰንዱፋ ጅራ አሜን ጀረካ ዋቀዩ ቃሊ ባይ ቀብደ ገሩ ማለት ጉያንከ ከዱፍነ ዋቀዩን አንጀደ ጀረ ቃሊ ከከ ቀበዱ ታይ ዋቀዩ ጉያከ ፍዳ ጅራ አሜን።
ኢየሱስ በረበራን ጎልታ ያንተ ቀን እየመጣ ነው። ያንተ ቀን እየመጣ ነው። ቃል አለክ። ቃል ያለው ሰው ላይ ቀን አይቀርም። ቃል ካለው ሰው ጋር ቀን ይገናኛል። ሳኦል በእስራኤል ኃይለኛ የሚባሉ ሰዎችን ሁሉ ጎልጉሎ አውጥቶ ከቀበሌ ውስጥ ከቀጠና ውስጥ አቅም ያላቸው ሰዎች፣ በጣም የተማረ ኃይል ችሎታ ያላቸው ሰዎች ፈልፍሎ አውጥቶ የሚጠቀም ኃይል ያለው ሰው ነው። በተለይ ሊደርሺፕ ውስጥ ያላችሁ ሰዎች ታውቁታላችሁ። አቅምን መጠቀም ይባላል። የሰው ኃይል መጠቀም፣ የሰው ኃይል፣ የተማረ ኃይል፣ ችሎታ ያለው ስራውን በብቃት መፈጸም የሚችል ኃይል መጠቀም የሚችል ሰው ነው ሳኦል። እንደሱ አይነት ሰው የለም። በነገራችን ዳዊት በገና መደርደር የሚችል ልጅ ጫካ ውስጥ ጎልጉሎ ነው ያወጡት። ፈለፈለው ምናምን አሉት። አደገኛ መሪዎች አሉት አብሮት ከሳኦል ጋር የሚሰሩ በግምት እየጠበቀ ግን በገና መቀኘቱን ቤተሰቡ ራሱ በደንብ የሚያውቅ አይመስለኝ። አደገኛ ሙዚቀኛ እንደሆነ ጫካ ውስጥ ቁጭ ብሎ በጣም ሲቀኝ ገራሚ እንደሆነ የሚያውቁ የሳኦል አመራሮች አሉ። እግዚአብሔር አምላክ እንደዚህ አይነት ጀግና የሆነ ንጉሥ፣ ጀግና የሆነ አመራር ቦታው ላይ ተቀመጠ የሚያስቸግር ሰው እግዚአብሔር ከሱ ጋር ስላልሆነ እግዚአብሔር ከሱ ላይ ስለሄደ ምን እያረገ ሄደ? እየደከመ ሄደ። እስኪ ጩሁና አሜን በለ። በቃ ዳዊት ምን እያረገ መጣ መሰለ? እግዚአብሔር ከፍ እያረገ መጣ። እቺን ተናግሬ ጨርሳለሁ። 3 ነጥብ። አንደኛ የመበርታት እግዚአብሔር ሲያበረታ ምን ያረጋል ካላችሁ፣ የመጀመሪያ እግዚአብሔር ከሱ ጋር ሆኖ ሲያበረታ አብሮ ይሆናል። ሲያበረታ እግዚአብሔር አንደኛ እንዳለ ሆኖ፣ ሁለተኛ አብሮ ያለን ሁሉ ይባርካል። ምን አሜን በለ። ምናምንቴ ሰዎች ነበሩ ይላል። ምናምንቴ ማለት ድሆች ናቸው ማለት፣ ገንዘብ የላቸው ገንዘብ የሌለው ምናምንቴ፣ እዳ የበዛበት ምናምንቴ ምን ታደርገዋል? ምን ያደርግለታል? 400 ናቸው ደግሞ ራሱ የተጨነቀ ሁሉ ሊመጣ ምናምንቴውን ምን አደረገ እግዚአብሔር? መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 26 ላይ ሲናገር እንደዚህ ይላል፣ እግዚአብሔር ባለ አባቶችን ሊያሳፍር ጠቢባንም መጀመሪያ ከዛ ልነሳላችሁ ከጠይባን ሊያሳፍር ብሎ ነው ጀምረው። ጠይባን ሊያሳፍር ሞኞችን መረጠ ይላል። የጥበብ አሳፋሪ ሞኝ ነው። ምናሜ ሀያላን ሊያሳፍር ደካሞች መረጠ ይልና ሶስተኛ ላይ ሲመጣ ባለ አባቶችን ሊያሳፍር እግዚአብሔር ምናምንቴዎችን መረጠ ይላል። አንብቡት። ስለዚህ ምናምንቴ ማለት ከባለ አባት ጋር የተያያዘ ጸሐፊዎቻችን የተናገሩት ምናምንቴ የሚባለው ሰው እንደውም ምንም ያልሆነ ለማለት ሳይሆን ምናምንቴ የሚባለው ገንዘብ የሌለው ሰው፣ በቃ ባዶ የሆነ ሰው። ስለዚህ ምን አረገ መሰላችሁ? እግዚአብሔር ምናምንቴዎችን ሰብስበው ባለጠጋ አረጋችሁ። ዛሬ እግዚአብሔር ከኔ ጋር ካለ ከእናንተ ጋር ካለ እግዚአብሔር እያበረታ መሄድ ሲጀምር የሚያደርገው ከአንተ ጋር መባረክ ይጀምራል። እኔ እዚህ በረከቱ ስለዚህ ቸርች ገባለሁ የሚሰዋ አሜን ይበለኝ። በኢየሱስም መርገም ከላይ ላይ ይሰበር፣ ጭንገፋ ከላይ ላይ ይሰበር፣ ጉስቁልና ከላይ ላይ ይሰበር፣ ማጣት ከላይ ላይ ይሰበር። እግዚአብሔር ባርኮት ይጀምራል። እያበረታ ዳዊትን ለማስኬድ አብሮት ያሉት ሰዎች መባረክ ጀመረ። እግዚአብሔር አምላክ ምናምንቶችን ምን አደረገ ይላል? ባረካቸው። በጣም የሚገርመው ደግሞ እዳ የበዛባቸው የተጨነቁ ነበር፣ ከጭንቀት አወጣቸው። በኢየሱስ በጭንቀት መንፈስ ይመታ። የሚያስጨንቅ ነገር ከአንተ ላይ አሁን ይመታ።